በጣም የገረመኝና የደነቀኝ አንድ ነገር አለ። እሱ ምን መሰላችሁ? ወንዶች የሴት መቀመጫዋ ያማረ፣ ዳሌዋ የተስተካከለ፣ ወገቧ ቀጭን የሆነ ቆንጆ ሴት ይፈልጋሉ። ሴቶች ደግሞ ወንዶቹን ብር ያለው ሀብታም የሆነ ሊያስተዳድራት የሚችል መኪና ያለው ቤት ያለው ሀብታም የሆነ ለምን ሹገር ዳዲ አይሆን ብቻ ይኑረው ታገባዋለች። ወንዱም ቆንጆቱን መልኳ ይመር፣ መቀመጫዋ ይመር፣ ወገቧ ቀጭን ይሁን፣ በቃ ሰምቲንግ አለ አይደል? ዩ ኖ አንደርስታንድ ሚ? እንደዛ ነው የምትፈልጉት። እሺ እኛስ ማስተለያዎቹ ማን ነው የሚፈልገን? እንተሳሰብ። ብርስ የሌላቸው ወንዶች ማን ነው የሚፈልጋቸው? ስለዚህ ሰው ሰው ስለሆነ ብቻ መወደድና መፈቀር አለበት። የፍቅር መለኪያው ንጹህ ልብ ብቻ እንጂ ቁሳቁስ ወይ ደግሞ መልክ አይደለም። ፍቅር የሚፈልገው ውጫዊ ውበት ሳይሆን ውስጣዊ ውበት ነው። ስለዚህ ስናፈቅር ሰውን በሰውነቱ ብቻ ይሁን። ሰምተሻል?